His kingdom power. ጭፍና ግዙፍ ነገሮች የእስራኤል የመጀመሪያው ንጉስ ሳኦል ይባል ነበር። ንጉስ ሳኦል እግዚአብሔርን አልታዘዘም ነበር። ስለዚህ እግዚአብሔር ለነብዩ ሳሙኤል እንደዚህ አለው፣ እሴ የሚባል አንድ ሰው ፈልግ፣ ከልጆቹም አንዱ አዲሱ ንጉስ ይሆናል። ሳሙኤልም እሴይን በቤተልሔም አገኘው። የእሴይን 7 ወንዶች ልጆች ተመለከተ። ሁሉም መልከ መልካምና ጠንካራ ይመስላሉ። እግዚአብሔርም እነሱን አትመልከት፣ በሰው ልብ ውስጥ ስላለው ነገር እንጂ ስለ መልክ ግድ የለኝም አለው። እሴይም በሜዳ ላይ በጎችን እየጠበቀው ደነበረው ታናሹ ልጁ ዳዊት እንዲመጣ መልእክት ላከ። ሳሙኤልም በተመለከተው ጊዜ እግዚአብሔር የመረጥኩት እርሱን ነው አለ። ስለዚህ ዳዊት አዲሱ ንጉስ እንዲሆን ተቀባ። ከተወሰነ ጊዜ በኋላ እስራኤላውያን ከፍልስጥኤማውያን ጋር ተዋጉ። ጎልያድ የተባለ አንድ ግዙፍ ፍልስጥኤማዊ ወታደር ከእርሱ ጋር እንዲፋለም አንድ እስራኤልን ጀግና መርጠው እንዲልኩ ጠየቃቸው። ነገር ግን ሁሉም እስራኤላውያን በጣም ፈሩ። እግዚአብሔር አዲሱ የእስራኤል ንጉስ እንዲሆን የመረጠው ማንን ነው? እግዚአብሔር አዲሱ የእስራኤል ንጉስ እንዲሆን የመረጠው ማንን ነው? ዳዊትም በሠራዊት ውስጥ ለሚገኙ ወንድሞቹ ምግብ አመጣላቸው። የጎልያድን ተግዳሮት ሰምቶ አልፈራም። እግዚአብሔርን ሠራዊት እንዴት ይቃወማል ብሎ ጠየቀ። እኔ ዋጋዋለሁ። ንጉሥ ሳኦልም በሁኔታው ተደንቆ ለዳዊት የገዛ ራሱን የጦር ልብስ ሰጠው። ዳዊት ግን አይሆንም፣ እግዚአብሔር የዱር አራዊትን ስገድል ረድቶኛል፣ አሁንም ከጎልያድ ጋር ሲዋጋ ይረዳኛል አለ። ዳዊትም 5 ድንጋዮችንና ወንጭፍ ወሰደ። በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለ ጎልያድ በጩኸት። ዳዊትም አንተ ጦር አለህ፣ እኔ ግን የእስራኤል አምላክ እርዳታ አለኝ አለው። ዳዊትም በወንጭፍ ውስጥ 1 ድንጋይ አስገብቶ ወረወረው። ድንጋዩ የጎልያድን ግምባር መታና ጣለው።
እስራኤላውያን ፍልስጥኤማውያንን ድል አደረጓቸው። በእግዚአብሔር እርዳታ ዳዊት ጀግና ሆነ። ዳዊት 5 ድንጋዮችንና ወንጭፍ በመጠቀም ግዙፍ የነበረውን ጎልያድን ለመግደል እግዚአብሔር ረድቶታል። እውነት ወይስ አሰት? ዳዊት 5 ድንጋዮችንና ወንጭፍ በመጠቀም ግዙፍ የነበረውን ጎልያድን ለመግደል እግዚአብሔር ረድቶታል። እውነት ወይስ አሰት?